بسم الله الرحمن الرحيم الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا مشاهدي الكرام سلام من الله عليكم ورحمة منه وبركاته تمركاتشاتشين اندامن سنبتاتشوهال اندامن كرماتشوهال الحمد لله نانتقال لما قنانيت زارين بدقامي لزيلة بكانجيتا كفي على مسقانا إياك الربكن ዛሬም የምንከተለው ኢትዮ አረብ ግንኙነት ምን እንደሚመስልና ለመዳሰስ ሞክረናል ምን እንደሚመስል እንደነበረ የሱ ጥይትና የግንኙነቱ አሻራ በኢትዮጵያ በገጠር ሙስሊሞች ላይ በተለይ በዑለማዎቹ በኩል ምን እንደቀረፉና እንደቀሰሙ ምን ትምርትና ስልትና አቅድን ብላንን ከነሱ እንዴት እንደቀሰሙ በቀጥታ ሄደው አምጥተው ሳይሆን በነበራቸው ግርጁነት እንደ እስላማዊ ወንድማማችነት ስርዓተ እስልምናን ለመተበቅና አርብቶ አደሩና አርሶ አደሩ ትምርትና የማርበት ማከላቶች ባለመኖራቸው ትምርት ቤቶች ባለመኖራቸው በተቻለ መጠን በኸልዋዎቻቸውና በዛውዮቻቸው በመስጊዶቻቸው አማካይነት አርብቶ አደሩና አርሶ አደሩን ያገናኙና ያሰባሰቡ ትምርት እስላማዊ ትምርቱን ያስተማሩትና የነብዩን ሰለላሁ ዐለይሂ ወሰለም ታሪክ ከልደት እስከ ህልፈት ማህየምነት የተሞላበት ህብረተሰብ ሳይሆን ቢያንስ ቢያንስ መሰረተ እስልምና መሰረተ እምነት ከዛም ቀጥሎ የነብዩን ታሪክ ሰለላሁ ዐለይሂ ወሰለም ከልደት እስከ ህልፈት ምን እንደሚመስል የማያነብ ህብረተሰብ ስለነበረ የሚሰማ ብቻ ህብረተሰብ የነበረ በመሆኑ በተቻለ መጠን በአረበኛ ፊደል በመጻፍ ትርጉሙን በአካባቢው ቋንቋ በማድረግ ይህንንም ተግባራዊ እንደሆን ስልታቸውና አቅዳቸው የተለያዩ ስልቶችንና አቅዶችን በመንደፍ ያ አርብቶ አደርና አርሶ አደር ባህሉን ወጉን ልምዱን ስሙን ክብሩን ይዞ እንዲጠብቅ ትልቅ ትግል ያደረጉበትን ምንስ ነበር ባለፈው መነሻርገን የተነጋገርነው ዛሬም እዚሁ ላይ ነው እንቀጥለው እንግዲህ በዛሬው እስ የምንጀምረውና ከተለው ጊዜ የመምረጥ ሁኔታ ነበር ማለት ትምርቱን የሚያስተላልፉበት ጊዜ ምን አይነት አመቺ ጊዜ እንደነበረ የተጠቀሙበትን ስልት ነው ለማየት ሞክረው ምክንያቱም እንዳልኩት ርዕሶቹ ብዙ ናቸው የተለያዩ ናቸው ያ አርብቶ አደር እና አርሶ አደር ሁሉንም መገንዘብ ባይችል በተቻለ መጠን ጊዜን በመጠበቅና ወቅቶችን በመጠቀም እርፍት የሚያገኝበትን ማሰባሰብ የሚቻልበትን ምክንያቱም አዳራሽ አልነበራቸውም ሄደው ሄደው ያው የሚያሰባስቡትና የሚያገናኙት ህብረተሰቡን በበዓላቱ በእርፍቱ ጊዜ ስለነበረ ምን አይነት ጊዜዎችን ተጠቅመው ነበር የሚለውን ለማየት ሞክራለሁኝ። በመጀመሪያ ደረጃ ሳምንታዊ እርፍቶች ላይ በተለይ ሐሙስና አርብ ያው አርብቶ አደሩ እርፍት የሚወስድበት ጊዜ ስለነበረ እየተሰባሰበ በመስጊድና በዛውያዎች ዙሪያ ከዑለማዎቹ ምክር የሚያገኝበት ትምህርት የሚያገኝበት ዳዕዋ የሚያገኝበት እቅድና ብላን ተነድፎ በእነኚህ ቀናቶች የተጣላው የሚታረቅበት እውቀት የሚፈልገው እውቀት ዳዕዋ የሚሰማበት ቀናቶች እንደነበሩ መገንዘብ ይገባናል። በዚህ መልኩ እያለ ነው እንግዲህ ሌላው ስልት ደግሞ የመውሊድ ጊዜ የነቢዩ መውሊድ ጊዜ በሚደርስበት ጊዜ ሰለላሁ ዐለይሂ ወሰለም የነቢዩን ሲራ ከመጀመሪያ እስከ መጨረሻ ድረስ በንባብ በማዘጋጀት በመንዙማ መልክ ያዘጋጁ የመውሊድ በዓሉ ነቢዩ ሰለላሁ ዐለይሂ ወሰለም የሚታወቁበትና የሕይወት ታሪካቸው የሚነበብበት የእሳቸው መልእክተኝነት ከየት እስከ የት እንደደረሰና ያጋጠማቸውን ችግር ሳይቀር ለሕዝቡ እያሳለፉ የሚያስተምሩበት መድረክ ነበር። መውሊድ ትልቅ ሚና ነበረው የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ወይም ታሪክ ለማስተማር የተጠቀሙበት ዋናው በዓል እንደነበረ መገንዘብ ይገባናል።
መውሊድ በከፍተኛ ደረጃ በትኩረት የሚጠበቅ በየአመቱ እስላማዊ ስርዓትን ይዞ የሚሄድ እስላማዊ አፈጻጸምን የሚከተል ሴትና ወንድ የማይቀላቀልበት ከርዕሱ ውጭና ከዓላማው ውጭ የማይሄድበት እንዳሁኑ እንዳለንበት ጊዜ በአሁኑ ሰዓት እንዳለንበት የመውልድ መንፈሱ ያኔ እነሱ ሲያከብሩበት የነበረው ስልት አይደለም። በተለይ በአሁኑ ጊዜ አንዳንድ ቦታዎች ላይ ሴትና ወንድ የሚቀላቀልበት የነቢዩ ሲራ ሰለላሁ ዐለይሂ ወሰለም በሰፊ ሳይገነዘቡበትና ሳይማሩበት ህዝቡ በመሰባሰብና ጊዜውን በማሳለፍ እንደመጣ የሚመለስበት መድረክ እየሆነ መጥቷል። የድሮ ገጠር ዑለማዎች ግን በነበራቸው የጊዜ ጠባብነትና ያልተመቻቸ መድረክ በነበረበት ሰዓት አቅሙና ገንዘቡ በሌለበት ሰዓት ህዝቡን እያሰባሰቡ የነቢዩን ሰለላሁ ዐለይሂ ወሰለም ልደትም ሆነ ህይወታቸውንም ሆነ ያጋጠሟቸውን ችግርም ሆነ መልእክታቸውንም ሆነ ቢያንስ ቢያንስ ለዛ አርብቶ አደር በመንዙማ መልክ እያዘጋጁ እያሳወቁ እያስተማሩ የተጠቀሙበት አንዱ ሚንስ እንደነበረ መገንዘብ ይገባናል። ሌላው የበዓላት ጊዜ የምንላቸው ናቸው። የአረፋ በዓል አለ፣ የረመዳን በዓል አለ። የረመዳን በዓልና ወይም ኢደል ፊጥርና ኢደል አድሓ በምንለው እያንዳንዳቸው ርዕስ ነበራቸው ወይም የሚመለከታቸውና ከነሱ ጋር አብሮ መሄድ የትምህርት የሚሰጡበትና የትምህርት ስርዓቱ ተመርጦ ወይም የሚተላለፈው መልእክት ተመርጦ ከጊዜው ጋር እንደሚሄድ ተደርጎ የሚያቀርቡበት ጊዜ እንደነበረ መገንዘብ ይገባናል። ለምሳሌ የአረፋን በዓል ካየን ስለ ሀጅ ፕሮሰስና ስለ ዑምራ ፕሮሰስ፣ ስለ መካ ማንነትና ምንነት፣ ስለ መዲና ምንነትና ማንነት፣ ሀጅ ምን መምሰል እንዳለበት፣ ምን መሆን እንዳለበት፣ ምእምናኑ ወደ ሀጅ ሂደው ምን እንደሚሰሩ አሁንም በመንዙማና በግጥም መልክ እያደረጉ ዑለማዎቹና ዳዒዎቹ ለህብረተሰቡ መልእክታቸውና ትምህርት የሚያስተላልፉበት ጊዜ እንደነበረ መገንዘብ ይገባናል። የኢደል ፊጥር በዓል በተመለከተ የረመዳን አፈጻጸምንና ዘካተል ፊጥር አሰጣጥ ምእምናኑ ወይም ሙስሊሙ ህብረተሰብ ዘካ እንዴት ማውጣት እንዳለበት የሚያስተምሩበት ምክር የሚሰጡበት የተጣላው የሚቋረፍበት መድረክ እንደነበረ መገንዘብ ይገባናል። ሌላው ግን በትልቅ ደረጃ አገልግሎት ሲሰጥ የነበረ ዑለማዎቹና ምእምናኑ የሚገናኙበት መድረክ የነበረው የረመዳን ወር ነው። በአጋጣሚ በገጠሪቱ ውስጥ የነበረው አርብቶ አደርና አርሶ አደር ረመዳን ከመጣና ረመዳን ቀን ከገባ ከታወጀ በአጠቃላይ የእርሻ እቃውን ይዞ ወደ ቤት መግባት እንደ ነውር ይቆጠር ነበረ። ሲያርሱ ሎና ከብቱን ሲጠብቅ ከዋለ በኋላ ማታ የእርሻ እቃውን ይዞ ወደ መስጊድ በመግባት የሰው የመስጊዶችን አቀማመጥም ስናይ ራሱ ዛውያዎች አሉ፣ መስጊዶች አሉ፣ ከልዋዎች አሉ። በሶስት ቢልዲንግ የተያዘ ነበረ። ያው ከሳር ቤትም ቢሆን ግን ሶስቱም ራሱን የቻለ አገልግሎት ነበራቸው። ዛውያ እዚህ ላይ ትልቅ ትልቅ አገልግሎት የሚሰጥ እንደነበረ መገንዘብ ይገባናል። በረመዳን ሰው ተሰባስቦ ለሊት ምክር የሚቀበልበት የሚማርበት፣ የቁርአን ተራ የሚቀራበት፣ ልጆች ወይም ህፃናቶች ቁርአን የሚቀኑበት፣ በሌሊት ዳዕዋና ዱዓ ወይም ቁርአን እየተቀራ ዱዓ የሚደረግበት ይህንን አገልግሎት በሰፊው የሚሰጠው ዛውያ የምንለው ነው። መስጊድ ለብቻው ሶላት የሚሰገድበት ብቻ ነበር ጀማዓ የሚሰገድበት ወይም አውራድ የሚካሄድበት። የመግሪብ አውራድ ነበረ፣ የኢሻ አውራድ ነበረ፣ የሱቢህ አውራድ ነበረ። ዚክር ማለት ነው በቀላሉ። ስለዚህ ከዚህ ስርዓቱ ትምህርቱ ውስጥ አንዱ ዚክር ስለነበረ በመስጊድ ውስጥ ነበር ያ ሲካሄድ የነበረው። ኸልዋ የምንለው የሸኹ ወይም የመሪው የሚያርፉባት ቦታ ነበረች። እንግዲህ በዚህ አይነት አከፋፈል አከፋፍለው ያ መልእክታቸው ሳይቋረጥ ረመዳን በመጣ ቁጥር አርብቶ አደሩ ሁሉ ተሰባስቦ እያንዳንዱ በተራ ቡና እያፈላ በጋራ እያፈጠሩ እየበሉ
ወንድማማችነት የበለጸገና የዳበረ የመጣበት መድረክ ነበር። የተጣላው የሚታረቅበት፣ ምህረትን አላህ ከአላህ የሚጠብቅበት፣ በሌላው ጊዜ እንኳ ተሳስቶ ሶላትን የሚያሳልፍ ከሆነ በረመዳን ግን ማንኛውም ማየም ይሁን ማንኛውም ይሁን ገበሬም ይሁን አርብቶ አደርም ይሁን ጡሌ የምንላታለች ውዱእ ማድረጊያው ማለት ነው፣ ያችን አቅፎ አዘጋጅቶ በረመዳን ሁሉም ወደ መስጊድ የሚገባበት ጊዜ ነበር። ከዚህ አንጻር ነው እንግዲህ ረመዳን ትልቅ ትልቅ መድረክ እንደነበረ መገንዘብ ይገባናል። መልእክቱ የሚተላለፍበት፣ የረመዳን ፈዲላ የሚታይበት፣ የረመዳን ሀያልነት የሚታይበት መድረክና ህዝቡ ምህረት እየጠየቀ አውፍ እየተባባለ ይቅርታ እየተባባለ እርስ በርሱ ያለው የሌለውን የሚዳስስበት የሚፈልግበት ችግረኛ የሚረዳበት ትልቅ መድረክ እንደነበረ መገንዘብ ይገባናል። እንግዲህ ይህንን ካልኩ በኋላ ይሄ የጊዜ አመራረጥን ሁኔታ ነበር እንግዲህ ሲከተሉ የነበረው። የጊዜ አመራረጥን በዚህ መልኩ ህዝቡን እያሰባሰቡ እያስተማሩ በተቻላቸው መጠን ስለእያንዳንዱ ወቅትና ጊዜ አመቺ ሆነው ለእያንዳንዱ የሚያቀርቡበትን ሰነዶች ወይም ጽሁፎች በማዘጋጀት ቀደም ሲል እንደጠቀስኩት በአጀም ነበር የሚዘጋጀው። ከነኛ ሲቀርቡ ከነበሩት መንዙማዎች ወይም ቃላቶች ለምሳሌ ያህል አድርጌ አቀርባለሁኝ። ለምሳሌ ስለ ሐረምና ስለ መካ መዲና አጻጻፍና ወይም አቀራረብ ህዝቡን ሲያስተምሩበት ከነበረው አንጻር እንደ መንዙማ መልክ ሆኖ የማቀርበውና ከዚህ ላይ ልጠቅስ እንደ ምሳሌ እገደዳለሁኝ። ሸምስ ባህ የሚባሉት የዳናው መንዙማ ባይ ታዋቂው ጸሐፊው እድል ኑሯቸው አላህ እድሜ ሰጥቷቸው ግን ጥሪው ባለመድረሱ ሳይሆን አይቀርም እንደናፈቁና እንዳዘኑ ህይወታቸው ያለፈው መካ መዲናን ሳያዩ አጻጻፋቸው ላይ እንኳን በገጠር የሚኖር ሰው አይደለም መረጃው በሌለበት ሰነዱ በሌለበት ትልቁ ተአምር የኢትዮጵያ ገጠር ዑለማዎችን የምናገኘው በአጻጻፋቸውና በቃላት አመራረጣቸው በዝግጅታቸው ላይ ሲጽፉና ሲያቀርቡ የነበረውን ከዛ አምጥተን ወደ መካ መዲና ላይ በተግባር ስናየው አንድም ዝንፍ ያለ በርዕሱም ይሁን በአድራሻውም ይሁን በዜናውም ይሁን ከሐቀኝነቱና ከእውነቱ የወጣ አለመሆኑን ነው የምናገኘው። እንግዲህ ሳያውና ሳይመጡ በዛች ባሉበት በጨለማ አካባቢ ሆነው በዛ ባሉበት በጭስ ቤት ሆነው በዛ ባሉበት በሳር ቤት ሆነው በዛ ባሉበት ስርዓተ ትምህርቱ በሌለበትና መሳሪያው በሌለበት መረጃው በሌለበት ይሄን የመሰለ መንዙማ በማዘጋጀትና ትክክለኛነቱን በተግባር የሚታይበት እዚህ ወደ መካ መዲና ሄዶ 20 ዓመት 30 ዓመት ያሳለፈው እንኳን እንደነሱ አይጽፍም። ወይም በዛ አካባቢ ያሉ የዩኒቨርሲቲዎች ተማሪዎችም ሆነ አስተማሪዎች ሆነ ወይም ወደ አረቡ ዓለም ሄደን ያለውን አስተማሪዎችም ወይም ተማሪዎችም ሙፍቲዎችን ጭምር ስናይ የከጠር ዑለማዎች የጻፉትና ያዘጋጁት በጣም ተአምር ሆኖ ነው የምናገኘው። ምን በማለት ነበር የሚያሳዩን? ረህመት ይውረድቡ አህመድ ሙከረሙ የተወለድኩበት እንደነው ሐረሙ እንደነው አረፋው እንደነው ዘምዘሙ እንደነው ሐጢሙ እንደነው መቃሙ ሶፋው እና መርዋው መሻር አልሐረሙ ሁሉም ያለቅስበት ሁሎ ዋኔ ዋኔ ይላሉ። ባንቱ ይከፈታል ጌታ ረህመት አቅርቦ አጫወተው ሐዩን ላያሞት እኩያ የታለው በአባትም በእናት ያንቱ ሀድራ እኮ ነው የአርፍ ጀነት ነቢ አንቱ መውደድ ነው የእኛ መድኃኒት ልጀን ተካለሁ እኔ እንኳ ብሞት አደር አለኋለሁ ባክኑልኝ ስለእኔ ይላሉ። መውደድ ክቁንም አውቃ እርግቢቢቱም እንቁላላም ጣለች አዋሻው ግድም ይህ ሒራን ለመጥቀስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወይም ጋሩ ተውር የምንለው በዛ ቁረይሾች ሲያሳድዷቸው በነበረበት ሰዓት ላይ ከጓደኛቸው ከአቡበክር ጋር ሄደው የተጠለሉበት ቦታ ነው። ድሯን አደራችው ሸረሪቲቱም ብለው ተመለሱ ከዚህ ሲሉም አላህ ሸሸጋቸው ብሎ ሳለሁኔ የዋሻው እግረኛ እንደነው ሳሂቡ
አቡበክር ስድቅ የሀድራ በዋቡ ባላላ ማሰንደቅ ባለኑር ዲባቡ ቢወራ አያልቅም የእሱ አጃኢቡ በራአት አለለህ የእሱ መናቂቡ የና አይሻ አባት ነው የና አብድራህማን። እንግዲህ ይሄንን በበሰለ ሲራ ነው ይሄ የነቢዩን ታሪክ ሰለላሁ ዐለይሂ ወሰለም ከቁረይሾች ምን እንዳጋጠማቸው እና ምን እንደ ችግር እንደተፈጠረ የሚዳስሱበት ሁኔታ ሆኖ እናገኘዋለን። ሌላኛው ደግሞ መንዙማ ምን ይላል? በሚርሃብ ወዳ ባለች ይሄ ሸህ መሐመድ አሚን ጉራ የሚባሉት ናቸው። በሚርሃብ ወዳ ባለችው መንገድ ይሄ ወደ መዲና ሄደናል። አሁን መዲና ላይ ያለውን አካባቢ ነው በግልጽ የሚያስቀምጡልን። እዚህ ላይ መርሳት የለብንም፣ ሁሉም በአጀም ነው። ያ እንግዲህ የማያነብ ህብረተሰብ በነበረበት ሰዓት ላይ ስለ ነቢዩ ባግራውንድ ያ ተትንሽ ለምሳሌ ያህል ነው ያቀረብኩት። ረዥም ነው ነገሩ። ምንም የተውትና የዘለሉት ያለፉት ታሪክ የለም። በምህራብ ወዳ ባለችው መንገድ በኡሁድር በአደብ በረውዳው ሲሄድ ከፊቶ ዘንዳ ከጌታዬ ዘንድ አሰላሙ አለይኩም የአስሓቦቹ ዛዲ እንዴት ሰንብተኋል የጀነቱ አበባ የጀነቱ አበባ የጀነቱ ፍሬ ስናፍቁ ነበር ከሀገሬ በወሬ ሩሄን ጀባልኩኝ ቁሜ ተገትሬ አሁንም ዘይሬ በምን መስተንግዶ ከቤታችሁ ልግባ ይላሉ። በሽንቁሩ እዚህ የነቢዩን ሰለላሁ ዐለይሂ ወሰለም ያረፉበትን ቦታ ነው ምሳሌ ነው ወይም ስራ እንትን የሚሰጡን። ልክ ለዛ ለማያነበው ለማይሰማው ወይም ለሚሰማው እጅ ለማያነበው ህብረተሰብ ሂዶ ማየት ላልቻለው የነቢዩ ሰለላሁ ዐለይሂ ወሰለም ያረፉበት ቦታ ምን እንደሚመስል ቀርጸው ለዛ ህብረተሰብ እያበረከቱ ነው ያሉት። እዚህ እንግዲህ አባባላቸውን በሽንቁሩ አቅጣጫ ስሜ አንጨረቃ በስተቀኝ በኩል ሄድ ብዬ ሳበቃ ደሞ ሰልማለው በአስሓቦቹ አለቃ አቡበክር ስድቅ የሐድራው ምስጥርቃ ለሙስጠፋ ያለው ነፍሱን ገንዘብ ጀባ። ይሄ እንግዲህ የአቡበክር ራሱ የህይወት ታሪክ ጋር የተያዘ ነው። ደሞ ሰልማለው በድኑ ጀንበረ የአስሓቦቹ ምርጫ የኢማኑ ኑር መቼም በሱ ይብቃ ለድም መሸበር የና ሐብሶ አባት ነው አንበሳ ዑመር በሱ ደመቃሉ የሙስጠፋ ጀባ ይላሉ። ደሞ ከዛ ሁሉ ባዕዲ በስተባበል ጅብሪል ባለችው መንገድ በባበል ጋር የምትሆነው አንዲ በጣይ መውጫ በኩል ዘይር የሲሄድ ለጌታ ያስሐባ ይላሉ። በቀብሩ መካከል ባለችው መንገድ ሁሉንም አልፌ ከዑስማን ሲሄድ ነበረ ቸርጌታ ነበረ ዛሂዲ የረሱል ኸሊፋ የቁርአኑ ማዲ በቂታችን በኩል ነው የሱ ምደባ ይላሉ። እንግዲህ ዑስማን እንደምናቀው በቀዶ የተከበሩት። ስለዚህ ያንን አርብቶ አደርና አርሶ አደር ዮሴፉ ያዘጋጁ ይሄንን የመዲናንም ሆነ የመካ ታሪክ እንደምሳሌ ያቀረበውን ሲያስተምሩ ነበር ማለት እንችላለን። ከዚህ የዳናን ደግሞ የዕልምና የእውቀት ሲንተር መሆኗን የሚጠቁም በሱ ዘመን እኮ እጅግ ጉድ ተሰራ። 12 ፈን ነበረ ሲቀራ ይመረት ነበረ የአዝካር አዝመራ እስካሁንም ዝናቡ ዘንቦም አላበራ እኛንም ድሆቹ እንደረሰን ተራ ዳና ከዛ ወዲህ በሀይብ ተፈራ እንደ ጦይባ መሬት እንደ ኡመል ቁራ ይላሉ። ዳና የዕልምና የዑለማ ማዕከል መሆኗን እንግዲህ እዚህ ላይ ያስተምሩናል። ዛሂዱ ሸካችን እዚህ ደግሞ የነ ሸህ በኢትዮጵያ ገጠር ዑለማዎች ውስጥ አንዱ ደረሳቸው ምን ያህል እንደሚበዛና ዕልሙን እንዴት አድርገው እንደሚያሰራጩ የጻፉት ነው። ይህም አሁን የሸህ መሐመድ አሚን ጉራ እንዴት ነው ብነው ባየነው በሚለው መንዙማቸው ነው። ምን ይላሉ እዚህ ላይ የእሳቸው ሻደ ወሮ አዩን ሻደ ዩሱፍ የሚባሉትን ማንነትና ምንነት ሲያሳዩ ነው። አደብ ተቆራሽ በማዶ ቆዩ ዛሂዱ ሸካችን ካባ ወሮ አዩ በተዋዱዕ ከሺ ነበ በሰው የሚታዩ ውላያን ሸሽገው ማቅራትን ሳይለዩ ዲኑን በደረሳ ያደመቁልሁ። እዚህ ላይ ይሄ ቅኔ ነው። ቀደም ሲል እንዳልነው ከ700 እስከ 1000 ደረሳ የነበራቸው
ዲኑን በደረሳ ያደመቁልሁ ማለት ደረሳ አለባበሱም ሂደቱም ባህሪውም ለየት ያለ ነው ሁኔታው ምክንያቱም ለብሱ ነጭ ነው በመሉ ስለዚህ ላይ ሁሉ ይሄ ደረሳ ነው ይሄ ጣሊብ العلم ነው ተብሎ ያለምንም ምክንያትና ቅድመ ዝግጅት መለያ ሆኖ የተገኘው በገጠሩ ውስጥ ዲኑን በደረሳ ያደመቁልሁ ደረሳው ሲታይ ሲንቀሳቀስ የእስልምና መንፈስን ነበር ሲያንጸባርቅ የነበረው مدرس كفكافي جمروز كي زلك ينا سراج عبات ينا عبد الرزاك قلم اينا كاو مستر وروك طوري كاو بسونا برسي تبك لن يانگر توهيدو كاوست مرتهو الالو يات انو نبرا موراد ما سنيت ذكر مالتنو يو دالو بات عام مسكين ما سرات كتو اي يلبسو دونيان شلوكوات تامن نامجوتن سيالف مان لكوات በጀነት ተሸኙ ለጎራበቱ ዛሂድ ትሁት ነበሩ በጣም ልብስ መቃየር ምግብ መቃየር አይፈልጉ ነበር በጉባቤ ሞሰም ማደው ያቀርቡም ለውጥና ቀባት አያስመርጡም ቀመስ እንጂ የረባይ በሉም ጸዳ ያለ ጥላ ይዘው አያውቁም ከጭፍሮዋ መሃል ድቅቅ ያሉልሁ ይላሉ በጣም ወደዶ መስጊድ ማሰራት መጥተው አዩልኝ ለፋሁበትን ፍቃድ አረጉልኝ ምሰራበትን በየወጋግራው ስር ሰግደው ያደርጉትን ዱዓው መቅቡል ቢሆን እከጅላለሁ ይላሉ። ይሄ እንግዲህ ሼክ አደም ዩሱፍ ዮሮ አዩ ሼክ ምን እንደነበሩና ዛሂድ እንደነተውት እንደነበሩ መስጊድ ማሰራት እንደሚወዱ ዚክር እንደሚያበዙ ተውት እንደነበሩ ደረሶቻቸው በጣም ብዛት ያላቸው እንደነበሩ የሚያሳየን ሆኖ እናገኘዋለን። ግዲ በዚህ መልኩ ያሉ ነው። ሌላው ይሄ በአማርኛ የተዘጋጀ በአጀም የምንለው ነው እንግዲህ ታሪኩ። አሁን ከነበሩት የገጠር ዑለማዎች ደራሲዎች የምንላቸው ናቸው ወይም ገጣሚዎች በጣም ትልቁ ተአምርና እኔ እዛ ካለው ከተጻፈውና በዚህ በአረብ ዓለም ያለውን ሁኔታ ስናየው በነብዩ ሲራና ወይ በነብዩ ሰለላሁ ዐለይሂ ወሰለም ታሪክ የእስልምናን ታሪክ የነብዩ ሰለላሁ ዐለይሂ ወሰለም ስብእናና ታሪካቸውን መልእክታቸውን የጻፉትና እንደመረጃ ተቀጥሮ ተብሎ የሚቆጠረው የነሲረተ ኢብኑ ሂሻም የሚባለው መጽሐፍ ያንግዲ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ለማወቅ ሲፈልግ ታሪካቸው በሰፊው ዛ መጽሐፍ ላይ የተመዘገበ መረጃ ስለሆነ ያረም ምሁራኖችም ሆነ ወይም ምርማሪ የሚያደርጉት ጥናት የሚያደርጉት ወደዛ መጽሐፍ ተመልሰው ነው መረጃ የሚያገኙት። ኢትዮጵያ ውስጥ የገጠር ዑለማዎች ይሄንን የመሰለ ታሪክ በሚጽፉበት ጊዜ በሚያዘጋጁበት ጊዜ እነሱ የጻፉትና ይዞታውን የታሪኩን እውነታና ሐቅነቱን የቦታውን ጭምር መጣን እዚህ በቦታው ላይ በመናይበት ጊዜ ዝንፍ ያለ ቦታ ወይም ዝንፍ ያለ ስተት ያለው ነገር ምንም አይገኝም። ይበልጥ እንደውም ተአምሮ የኢትዮጵያ ገጠር ዑለማዎች የደረሱት የጻፉት በጣም ባስደናቂ ሁኔታ ቋንቋው ግራመሩ እንኳን እዛ ጨለማ ውስጥና ጫካ ውስጥ ተወልደው ያደጉና የቆዩ ሳይሆን እዚህ ቋንቋው የሆነውና ባህሉ የሆነው አባትና አቶ ቅድበ አያቱ አረብ የሆነው የቋንቋውና የታሪኩ ባለቤት የሆነውና ተጠቃሚ የሆነው እንኳን ያንን አቀናብሮ የመጻፍ ሁኔታ አቅሙም የለውም ችሎታውም የለውም። ይሄ ነው አንዱ ትልቁ አስደናቂ የገጠር ዑለማዎችን ታሪክ ምናገኘው። ስለዚህ በአረብኛ የጻፉትን ቃላቶች ስናይ ግራመሩና ይዞታው አገባቡና አቀማመጡ ለአረብ ሙፍቲዎች ሙራን አይደለም እንደ ተራ አስተማሪ አይደለም ባዛር ያሉና በእስላሚክ ዩኒቨርሲቲ ያሉት ሙራኖች ወይም ሙፍቲዎች ወይም ዶክተር ማረግ ያላቸው ማለት ነው በሚያውትና በሚያነቡበት ጊዜ ከየት ዓለም ዩኒቨርሲቲና የትኛው አስተማሪ ነው ይሄን ያስተማራቸው የሚለው ጥያቄ ነው የሚነሳው። ስለዚህ በዚህ በአረብኛ እንኳን የተጻፈውን ስናይ ሲራጁዲን የሚባሉት ተራማን ዙማን የደረሱት ቦሎ የነበሩት ነህመዱላህ ረቢ አላ ጁለ ኒዓሚሂ
ببعث رسول الله صفوة الحضرة وبنعمة الإسلام تفضل علينا وبجعلنا أيضا من أخير أمتي صلاة وتسليم وأزكى تحيتي على منشأ الإجاد بسر النبوة إيه بأربنيا سنمتا تلك تأمر يكالاتها كمامته وعلى الألي كذا وأزواجه الطرى بلا انتهاء كذا وعلى الصحابة جرامر راسه أكمامته راسه أكما فيدل راسه مكناتهم بأند فيدل الجمر النهونا بأند فيدل نميالكو ቃላቶቹ ስገቡ ስትገለብጠው ሌላ ትርጉም ነው የሚሰጠው። ስለዚህ ይሄንን የመሰለ አጻጻፍ ማንም ቢሆን ልጽፈውና ሊያዘጋጀው አይችልም። ሁለተኛው ሸጀማልዲን አንዲን ስናይ ፈዳ قد አዳኒ ደጃሉ الوقت فانظر اليه نظر المكت انتم نور ملاذ الامه انظرنا بعين الرحمه اظلني ذل الولايه انظر الي نظر العنايه الى اللغه زين زين النبي زين النبي بميل منظوماتهم بل لا منظوماتهم محمد بحر الهدايه محمد برق العنايه ايا هادي المطايا الى اخير البرايا ابشر انت بالهدايا قل ان تقل العطايا حامر الرايات العلى سره بسبب العقلا ايه راسو انجد تامر نو زي لا منايو ዛሬ ሰዓት አለቀ የተባልኩ ስለሆነ በሚቀጥለው ፕሮግራም ይሄንን ተአምር አጻጻፍና ዘጋጀት እስከምንገናኙ ሰላሙ አለይኩም ወራህመቱላሂ ወበረካቱ።